አሁን ላይ ከ30 አመቴ በኋላ ነበር የማግባት እቅድ የነበረኝ ከልጅነቴም ጀምሮ እንደ አቋም ያስኩት ነገር ነበር ማይክሮ ሰከንድ አቅጣጫ በሚባል ሁኔታ ህይወቴ ወደ ሌላ አቅጣጫ ተቀየረው ሶ ምንም ነገር አልፈራም በመድር ላይ አርግዞ መውለድ ብቻ ነው የምፈራው ይሄን ያወቁት ኦልሞስት ጓደኝነት ከጀመርን በኋላና ለነጋባ ስንል ነው ለዛውም ከጓደኞቹ ነው የሰማሁት የሱ አንድ ታናሽቱ ነበረች በእኛ ጓደኝነት በቃ ደስተኛ ያልሆነች ችግር ምትፈጥር ነበረች ወይ አባትነቴን ምረጪ ወይ እሱን ምረጪ ተባልኩ ማለት ነው ከዛ ተጨማሪ ደግሞ ነው የኤክስ ጣጣም አለብኝ እንደ ቻንስ ሆኖ የሚገርምሽ ነፍሰ ጡር መሆኔን አላቅም ነበር ከመጣው በኋላ ቢያገባም እኔ ችግር የለብኝ ባለ ትዳርም ቢሆን ፈቶ ያገባኛል አይነት ነገር በቃ እናቷ ይደውላሉ ባንተ ምክንያት በረኪና ጠጥታ ነው ይሉታል እኛ ሀገር ሴሌብሪቲ ስትሆኚ ሚሊየነር ናቸው ሀብታም ናቸው ሚል ግምት ይሰጥሻል ምን ያስፈልጋል አሁን 10ኛ አመት ብሎ ከመውሻል ምን ያስፈልጋል ሚሉ አሉ ቤቢ ምን ይለኛል ከዚህም በላይ ፈተና ሊገጥመን ይችላል ይለኛል እኔ ደግሞ እስካሁን ካሳለፍኩት በላይ አይመጣም ነው ምለው ከስኪታማ ወንድ ጀርባ ጠንካራ ሴት አለች ይባላል ትክክል ነው እኔ ግን እላለሁ ከደስተኛ ሴት ጀርባ ከቆንጆ ሴት ጀርባ ወይም ከስኪታማ እናትነት ጀርባ መልካም ወንድ አለ ብዬ አስባለሁ በጣም ትስማሚያለሽ እይ ግልጽ ነው ዳጊ መቼ አገባች ከባለቤቷ ስኬቷ ወቀችበት አጋጣሚ ምን ይመስል ነበር ያገባሁት በ21 አመቴ ነው 2015 መስከረም 15 በ22 አመቴ ወለድኩኝ ትዳር ደስ ይላል ጋብቻ ደስ ይላል እንደኔ እቅድ እንደኔ ሐሳብም ባይሆን እንደ እግዚአብሔር ፍቃድ ሆኗል አሁን ላይ ከ30 አመቴ በኋላ ነበር የማግባት እቅድ የነበረኝ ከልጅነቴም ጀምሮ እንደ አቋም ያስኩት ነገር ነበር 20ዎቹ እድሜዎቼን በስራዬ ማሳለፍ እቅድ ነበረኝ ነገር ግን እግዚአብሔር አዋቂ ነውና ከዝናው ከይሄ ከሙዚቃው ከበርቻቻው ምናምን ከዝናው ሰብሰብ አድርጎኝ ወደ ቤተሰብ ምስረታ ወደ ትዳር ወደ ልጆች በፍሬ የተባረከ ትዳር ነው የሰጠኝ እግዚአብሔርና ደስ ይላል ከጅምሩም ፈተናዎች ቢኖሩትም ብቻው አልጋ ባልጋ አይደለም ሁሉ ነገር ፐርፌክት አይደለም ግን መልካም ነገሩ ስለሚያመዝን እኔ በጣም ደስተኛ ነኝ ከምንም በላይ ደግሞ በምንም ነገር ከጎኔ ያለው የሚያግዘኝ ባለቤቴ ምርጥ ተዋናይ ሳምሶን ታደሰ ቤቢ የሱ ፍቅር ነው ለትዳር መሰረቱም ለትዳር መቆየቱም ለደስተኝነቴም እሱ የሚሰጠኝ ፍቅር የሚያሳየኝ እንክብካቤ እና በማንኛውም ነገር ከጎኔ ስለሆነ ለዛም ነው ሁሌ ማመሰግነውና በመወለዱ እኔ በጣም ምንም ነገር አልፈራም በመድር ላይ አርግዞ መውለድ ብቻ ነው ምፈራው የነበረና ያንን ከእግዚአብሔር በታች ያንንም በቃ ባለቤቴ ነው የሚያበረታታኝ 9 ወር ተሸክሞ ከዛ አመጦ ወይም በሰርጀሪ መውለድ ከዛም ማጥባት ከዛም ማሳደግ እነዚህ ነገሮች በሙሉ በህይወቴ ከሰታሉ ብዬ አስቤያቸው ማላቃቸው ናቸው እኔ እንደውም እንደ እንትን ይሄንንም እንደ አቋም ልበልሽ ወደፊት እኔን የሚያገባ ሰው ጉዲፈቻ መቀበል አለበት የሚል አቋም ነበረኝ ልጅ ለማሳደግ ልጅ በጣም ነው የምወደው እንዳጋጣሚ ባለቤቴም በጣም ልጅ ይወዳል የህፃናት ፍቅር አለውና ሁለታችንም ልጅ እንወዳለን ግን የመወለዱን ፕሮሰስ ሳይሆን በቃ የሰው ልጅ ወዳለው የሰው ህፃን ካየው በቃ ለኔ ስጡኝ ነው ይዤው ላለው እንክብካቤ ማሳደግ እችልበታለሁ ግን ወደ እኔ ጋር ስመጣ በቃ ከእግዚአብሔር በታች እሱ ነው እሱ ባይሆን ኖሮ ምናልባት ሌላ ትዳር ሌላ ሰው ባገባ የሞልዳ ይመስለኝም ይሄን ፕሮሰሱን ማለቴ ነውና ስለዚህ በቃ ከዛ በኋላ ግን ስታዩ ማሳደጉን አድገው ስታይ ምናምን ደስ ይላል ውስጥሽ የሚሰማሽ የእፎይታ የእንኳንም ወለድኩ እግዚአብሔርን ደግሞ መታመሰግኝበት ነገር አለ ህይወት ትርጉም ይሰጥሻል ያ ተጨማምሮ በስራዬ ብዙ አልሄድኩ መስራት ያለብኝ አልሰራሁም የሚሉስ ነገሮች እንዳጠፋውና ደስተኛ እንደው የሚያደርገኝ ነገር ነው መልካሙን በማሰብ ማለት ነው በጣም እንግዲህ 21 አመት ላይ አገባሽ መሃል አዲስ አበባ አዋሳኝ ዲአፍሪክ ለብዙ አቅጣጫ አዋሳኝ ቦታ ላይ ተወለደች አንዲት ከተማ ልጅ በ21 አመቷ ለማግባት አልተለመደም
ምንድነው በጣም ተቀደበበት ምክንያት ብዙ ሰው በሰዓቱ በጣም ቱ early age ነው ያገባሽ ይሉኛል በጓደኞቼ ማንም ኤክስፔክት አላደረገም እኔም ጭምር ግን የእግዚአብሔር ፈቃድ ሆኖ ነው ነገሮች ህይወቴ በ ማይክሮ ሰከንድ አቅጣጫ በሚባል ሁኔታ ህይወቴ ወደ ሌላ አቅጣጫ የተቀየረው ሶ ያው ቤቢን ስላወቁት ነው እንጂ ቤቢን ባላቀው ኖሮ ይሄ ጓደኛ የማያዝ ምናምን ቅድም አልነበረኝም እኔ በሰዓቱ በነበረኝ ኢንተርቪውዎች ካየሽ ጓደኛ የለኝም ነበር ሶ ቤቢ አንደኛ በኪነ ጥበብ ዓለም ያለ ሰው ነው ለዛውም በፊልሙ በጣም ወደው ፊልም እሱ ደግሞ ሙዚቃ ይወዳል በዛ ላይ የገዛኝ ነገር አለ እኔ እንደማንኛውም አርቲስት እንደ አድናቂ ነው የተዋወቅ ነው ግን እሱ በውስጡ ያስበኝ እንደነበር እሱ እንዳጨኝ ሁሉ ኢቭን ኢትዮጵያን አይድል ላይ ነው ሚስቴት ሆናለሽ ብሎ ያጨኝ የነበረውና እግዚአብሔር ሰማው ሶ ይሄን ያወቁት ኦልሞስት ጓደኝነት ከጀመርን በኋላና ለነጋባ ስንል ነው ለዛውም ከጓደኞቹ ነው የሰማሁት አሃ እንዳለው አደረገው ማለት ነው አይ ቤቢ ምናምን ሲሉ ምንድነው ያለው ላስል እንዴት ልጅ ያገባለው ብሎ ነው እንደዛ ተው ምናምን ሲሉ አንተ ብለ ነበር እንዴ እንደዚህ ስለው anyways ባህሪው አፍቃሪነቱ በልጅነት የሌላው አቋም የነበረው ነገር ምንድነው ሴት ልጅ የሚያፈቅራትን ማግባት አለባት የሚል አቋም አለ ያመለካከተም እምነትም አለኝና ኢቭን ብትወድ እንኳን ያ ሰው ሄዳ ፍቅር ጥያቄ መጠየቅ ወይ አግባይ ማለት ሳይሆን ሴት ልጅ ብልህ ነችና በተለያየ ነገር ራሷን በመጠበቅ በኮንፊደንስ በመን ያ ሰው ወደ ራሷ እንዲመጣ ማድረግ ትችላለችና ወደ ቤቢ ስመጣ በጣም የገዛኝ አፍቃሪነቱ ነው እና ያው መውደድ በሂደት ይመጣል በመላመድ በሚለው በጓደኝነት ስንቆይ እኔም እየወደድኩት መጣው እና ዛጋ በጓደኝነትም ብዙ ተግዳሮቶች ነበሩ ግን ያው እግዚአብሔር ፈቅዶ ከበጓደኝነት 4 አመት አካባቢ ከቆየ በኋላ ወደ ትዳር ገባን ማለት ነው ብዙዎች የሁለት ሚስታቸውን ቀድመው ነው በቃ እሷ የኔ ሚስት ናት ይላሉና ያቺ ስሜት ቤቢ ጋር ተሰምተው በእጁ አደረገሽ በዚህ ሁሉ መሃል ግን በጓደኝነታችሁ በ4 አመት ጓደኝነት ውስጥ ቤተሰብ ስለናንተ ያቀምና ያወቀበት ገጠመኝ በጣም ደስ የሚል ነበር አዎ ባንቻ እንደበት ልስማ አዎ ቤተሰብ ያው እንዳጋጣሚ ነው እንጂ ያቀም ነበር በኔም በሱም በኩል ስፔሻሊ በኔ በኩል አባቴ በጣም ስለምፈራው ስለማከብረው እንደዚህ አይነት ነገር አናወራም ምናልባት ከእናቴ ጋር ነው የምናወራው ያም ቢሆን ቶሎ ቀድሜ አልነገርኳትም just እንደ ኖርማል ጓደኛ maybe ሲደውል እንኳን ቢያጋጥም አይ የፊልም ጓደኞቼ ናቸው አይነት ነገር ነው ይሄ ነገር ያለች እሷ ያው ለማጣራት ሙከራ ያደረገች ነበር አባቴ ግን ኮምፕሊትሊ አያቅም so እኛ በጓደኝነት ስንቀጥል ስንኖር እኔ ናይት ክለብ ሰራለሁ እሱ የመድረክ ቲያትር ይሰራል ሀገር ፍቅርም በሄራይ ቲያትርም so እሱ መድረክ ቲያትር በሚኖረው ጊዜ እሱ ጋር ይጠራኛል ባክስቴጅ ሆናለሁ አብረን እናሳልፋለን እኔ ደግሞ ናይት ክለብ በሚኖረኝ ጊዜ እኔ ጋር ይመጣል በቃ ብዙ ጊዜያችንን አብረነን ሶ ቤተሰብ አያቅም ይሄንን ከሆነ ጊዜ ከዛ የሆነም ዝግጅት ምናምን ምርቃት ሲኖር አብረን ነው የምንሄደው እና ያኔ እንዳሁኑም ባይሆን የተወሰነ ያው ካሜራማኖች አሉ እንደ ፓፓራዚ እንደ ውስጥ አዋቂ አይነት ነገር እና ከእኛ ፈቃድ ውጪ መጽሔት ላይ ወጣ ማለት ነው አርቲስት ቤቢ እና ዳጊ አንድ ላይ ታዩ ወይም ጓደኛሞች ሆኑ አይነት ነገር ርዕስ ሰጥተውት ብቻ የሆነ መጽሔት ላይ ወጣና አባቴ መስራ ቤት ሰው ነው ያመጣለትና ያሳየው ከዚህ ቤት ሲመጣ ቁጭ አደረገልኝ ምንድነው ይሄ ብሎ ከዛ እቺ ወይ ጉድ ደሞ እኛና ወጡን እኛኮ ዝም ብለን እየገባን ነው ውሸት ነው ምናን በቃ ያልቀባጠርኩት ነገር የለም ግን አባቴን መዋሸት አልችልም ነበርና ፋይናሊ በቃ ጓደኛዬ ነው አይነት ነገር አልኩኝ ማለት ነው እንዳጋጣሚ ያደንቁታል አባቴ ማድናቂው ነበር ከግሮም ኤርሚያስ ቀጥሎ ምናምን አለ አይደል እንደዚህ ቤተሰብሽም ያደንቀው አድናቂው ነበር ግን እንዴ ጓደኛዬ ነው እንጂ ይሄን ያህል ቆየን ይሄን ያህል እንዴት ተዋወቅን ማለት ነው ነገር ግልጽ አላደረኩም ስቲል ፋይናሊ ግን ዲቴል ያወቀው የሱ አንድ ታናሽቱ ነበረች በእኛ ጓደኝነት በቃ ደስተኛ ያልሆነች ችግር የምትፈጥር ነበረችና እቤት ድረስ አባቴ ጋር መጣ አንኳኩታ ላይክ ልጅ እኛ ቤት የመጣሽ ነው አይነት ነገር ምንድነው አብራውት ኖር ነበርና የኔ እዛ ቤት እሱ ሲያመጣኝ በእንግድነትም ሲሄድ ደስ አይላትም ነበርና ሄዳ ያ ጓደኝነት እንዲቆም ለአባቴ ባልሆነ መልኩ ነግራው ከዛ በኋላ ከለከለኝ አባቴ በቃ ይሄን
ይሄን ጓደኝነት ማቆም አለብሽ ወይ አባትነቴን ምረጪ ወይ እሱን ምረጪ ተባልኩ ማለት ነው። ከባድ ነው። ይሄ ቁጥር አንድ የገጠመኝ ፈተና በሱ ጓደኝነት የመጀመሪያው ነበርና በዛ ሰዓት ያው የሱ ፍቅር አለ እኔም ወድጄዋለሁ ምናምንና አይ ምን ችግር አለው ምናምን አልኩት። ጓደኛዬ እኮ ነው ምናምን አልኩት። አይ ታዲያ ለምን ቤታቸው ትሄዳለሽ? መሄድ የለብሽም ሰው ቤት መሄድ የለብሽም ምናምን ብሎ ተቆጣኝ። አይ ጀስት ሻይ ቡና እንድንል ነው ጋብዞኝ ነው ምናምን አልኩኝ። ብቻ ነው እንደ አይነት ጣጣ ያለበት ነገር ነው ያልፈልግም፣ ሽማግሌ ቢላክም አልቀበልም፣ በቃ ማቆም አለብሽ ያቋም ሰው ነው አባቴና ከዛ ቆም ብያሰብኩና እሱ ምንም ባላደረገኝ ሁኔታ ባልበደለኝ ሁኔታ በዚህ ጣልቃ ገብነት ምክንያት እሱን ማስቀየም አልፈልግም ብዬ አላቆምም ብዬ ወጣው ከቤት ወጣ። ያ ፍንዳትነት ልጅነትም ነው ወጣት ፍቅርም ነው ፍቅርም ነውና ልክ ነኝ ማለት አይደለም፣ ግን ያው ለጊዜ ለትንሽ ቀን ወጣውና በቃ እሱ ጋር ሲሄድ ስለሙ ደስ አለው ማለት ለሱ ጥሩ አጋጣሚ ሆነለት። በቃ በዛውም ትዳር ብንጀምር ሁሉ ደስ ይለው ነበር ምናምን፣ ግን ነው በትክክለኛው መንገድ ካልሆነ አይሆንም። ሽማግሌ ብንልክም አይቀበልም። በቃ ዝም ነው ማለት ያለብን። እሷን በቃ ተቆጣት። እንዳውም በዛ አጋጣሚ ነው እንድትወጣ ያደረገ፣ ወደ ቤተሰቧ እንድትመለስ አደረገ። ህይወቱን ስለበጠበጠች ፍቅሩን ስለበጠበጠችበት ማለት ነው። እዛ ጋር አቋሙን አሳየ። ከዛ ግን እናቴ አባትሽ እንዳያዝንብሽ ይቅርታ መጠየቅ አለብሽ አለችኝ። በስንተኛው ቀን የሆነች ቅያሪ ልብስ ምናምን ነው ይዤ ወጣሁት። ነትክለምስለምግን ያልፈለገችው ለምንድን ነው ፍላጎቱ ያልነበራት? ያው ትክክለኛ ምክንያቷ የምታውቀው እሷ ነች። ግን ያው የተጀመረው እንደ በብሔር ያን ጊዜ ኃይለማርያም የቀድሞ ጠቅላይ ሚኒስተር ኃይለማርያም ነበር እና ከዛ ይሄ ከደቡብ ነገር ጋር ምና አባቴ ደቡብ ሰው ነው እና የአዲስ አበባ ነው ተወልዶ ያደገው፣ ግን ፋሚሊዎቹ ደቡብ ናቸው ምናምን እና እኛ ጋር ደግሞ እንደዚህ አይነት ነገር የለም፣ ንጹህ ኢትዮጵያዊነት ነው። ቤተሰቤም ዘረኝነት አያውቅም፣ ባለቤቴ ደግሞ እንዲህ ነኝ ሲል እንኳን ሰምቼው አላውቅም። ኢትዮጵያዊነትን ነው እና እንደዚህ አይነት ነገር ተጀምሮ ብዙም ቦታ አልሰጠሁትም፣ የብሔር ነገር ማለት ነው። ከዛ ውጭ ደግሞ አለ አይደል ይሄ በጓደኛ ጓደኛሽ የሆነ ወንድምሽን ስታፈቅር የምታግዣት ነገር። ከዛ ተጨማሪ ደግሞ እኔ የኤክስ ጣጣም አለብኝ። እንደ ቻንስ ሆኖ ኤክስ የበፊት ፍቅረኛ የነበረ ሰው የጣሉትን ሲያነሱበት አይወድም ይባላል እና በሁለት አቅጣጫ ሲከፈትብኝ ያ ጦርነት፣ አይ ይሄ ነገር ማቆም አለብኝ መቆም አለበት። እሱንም ፊውቸር የሚባል ነገር እንዳታስብ ከኔ ጋር ነበር የምለው እና ቻሌንጆች በዙ በጣም ሲበዙብኝ፣ ያው በኋላ እናቴም ማወቀች፣ እናቴም ትመክረኝ ነበረ፣ በቃ ይቅርብሽ እሱን ከመጥላት ሳይሆን በቃ ይሄ ጣጣ ያለበት ነገር ምናምን፣ በቃ እንደ ጓደኛ ጓደኛ ሁኑ፣ ግን የሄድኩኝ ፊውቸር እንዳታስብ ብለዋለሁ። ግን እሱ በጣም በቃ የጸና ነው፣ እምነቱም የጸና ነው በእግዚአብሔር ላይ፣ አቋሙም አፍቃሪም ነው። ምንም ያ ሁሉ እንከን ተግዳሮት መጥቶበትም ንቅንቅ አላለም እና ይሄ ነገርም እንደወደው እያደረገ ይመጣና እኔም አብሬው ኤግኖር ማድረግ ጀመርኩኝ ነገሮችን። እና ማንም በቃ እኔ አሁን ይሄ ነው ብዬ ብናገር ምናልባትም ለሚዲያ በማይሆን መልኩ ብዙ ነገሮች ብዙ ድራማዎች ተሰርተውብኛል። ከሱ ጋር በጓደኝነት በነበርኩ ጊዜ በስልክ የሚደወሉ ነገሮች ነበሩ፣ አብረን ሆነን ብዙ አይነት ድራማዎች ይካሄዱ ነበረ እና እሱ ያንን ነገር ያው ውሸት መሆኑንም ስለሚያውቅ ከጅምሩ አልሰማም ስለሚል አክሴፕት ስለማያደርግ እንትን ያደርጋል። እኔ ግን በጣም እንትን እየሆንኩ መጣሁ። ይህን ያህል እኔ እናንተ ሮሚዮና ጁሊየት ነን እንዴ ይለዋለሁ። ይህ ሁሉ ፈተና የሚመጣብን ስለ ከዛም በላይ ነን ይለኛል እሱ። እና ቤተሰቤንም ለማሳመን ትንሽ ቻሌንጅ ነበረው ማለት እኔ ነው የማውቀው የእሱን ኖ፣ እሱ እንደዚህ አይነት ሰው ነው፣ ከእነሱ ሳይድ አይደለም፣ እሱ እኔ ነው የሚደግፈው፣ እንደዚህ ማሳመን ነበረብኝ። ኤኒዌይስ በሂደት ሄዶ እሱ እንዳውም መጀመሪያ ቤተሰቡን አስተዋወቀኝ። በተለይ አክስቱን ያሳደገችውን እዛ ጉፋ አካባቢ አስተዋወቀኝ። ማገባት ልጅ እቺ ነች የወደድኳት ሚስቴ እያለ አስተዋወቀኝ። ከዛ እኔም ለእናቴ አስተዋወቅኩት። ከአባቴ ጋር አላገናኝም፣ ለእናቴ አስተዋወቅኩት። ፋይናሊ ግን በቃ ከአባቴ ጋርም ተገናኘ። አባቴ የታመመ ጊዜ ነበረ። እኔ ዱባይ ሄጄ ለስራ የሆነ ኮንትራት ስራ ነበረኝ። እሱን ሰርቼ ስመጣ በስንተኛው ጊዜ ነው አባቴ የታመመው እና ልክ ለፋሲካ መጥቼ እንደ ግንቦት ሚያዝያ አክብረን እንደ ግንቦት ታመመ እና ሆስፒታል መጥቶ ጠየቀው ለመጀመሪያ ጊዜ። ከዛ በፊት ወደ ዱባይ ሲሄድ ሲሸኘኝ አባቴ አረሰውም። አባቴ መኪና ውስጥ ልገባ ስል ሂጂ እሱ መኪና ውስጥ ግቢ ያለኝ ገና እንግዲህ ገና ዱባይ ልሄድ ስል የዛኔ ከዱባይ ስትመጪ ሽማግሌ አዘጋጅቼ ሽማግሌ ልካለሁ ብሎኝ በዛ ነበር የተስማማ ነው። እንዳውም ሳቴጂ በፊት ልላክ ሲል አይ ከሄድኩ ስመለስ ይሻላል ብዬ ብቀበለው ጥሩ ነበር ሳልሄድ በፊት ቢልክና አባቴ አክሴፕት ማድረጉን ባይ ግን
ህይወት አንዳንዴ ባላሰብሽ ሁኔታ ነውና ሂጂሱ መኪናው ሲለኝ ድንገት ብዬ ነው ከአባቴ ይሄን አልጠበኩም እንደፈቀደም ነው ለኔ አሁን የተሰማኝ በዛ ሰዓት ብደነግጥም ወደ ኤርፖርት ሊሸኙኝ ነውና አባቴ ቤቢ መጥቷል እኛ ቤት ማለት ነው የኔ ቤት ሰቤት እየጠበቀኝ ነው ለመሸኘት ከዛ ሂጂሱ መኪናው ስኪቢ ሲለኝ እሺ ብዬ ገባው ኤርፖርት ቻው ተባባለ የኮንትራክት ስራ ደግሞ እንደዚህ 3 ወር ምናም ነበር የምትሰራው አራት ወር ቆይቼ ስመለስ ፋሲካ በዓል ቆይ ጾም ይፈታ ፋሲካ በዓል ይለፍ ምናም ይያልኩኝ ምናምን በመሃል አባቴ ታመመ እና የሚገርምሽ ነፍሰ ጡር መሆኔን አላቅም ነበር ከመጣው በኋላ አባቴ ታመመ በወሩ አረፈ ሰኔ 21 አረፈ አባቴና በቃ ሁለተኛው ቻሌንጅ እዚህ ጋር ነበር እኔ ያው አባቴ ድኖ ካልወጣ ከሆስፒታል አላገባም ምናምን አይነት ነገር እንግዲህ ርጉዝ መሆኔን አላቅምና እንደዛ አይነት ነገር ነበር እሱ ካለፈ በኋላ ከ80ው በኋላ ግድ በቃ ሽማግሌ መላክ ነበረበት ሽማግሌ ተላከ እናቴ አክሴፕት አደረገች በወግ በባህሉ ተጠብቆ ከዛ ግን ቀለበት ብቻ ነው ያደረግን ሰርግ አላደረግንም ከ80ው መስከረም 15 ሰርግ አደረግን እንትን ቀለበት አደረግን የመጀመሪያው ልጃችን ተወለደች ማለት ነው ከዛ በኋላ ዋው በጣም ደስ ይላል ዳግዬ እንግዲህ ፍቅር ሁሉ የሚያሸንፋል በእናንተ ማህለም ያየሁት ነገር እሱ ነው 10 አመት በትዳር ቆይታችሁ አሁን መስከረም ላይ ሰርጋችሁን ደስ በሚል ሁኔታ አክብራችኋል 10 አመት ውስጥ ግን በጣም ብዙ ውጣውረዶች ነበሩ ምክንያቱም ትዳር እንዲህ በቀላል ቀጥ ብሎ የሚሄድ ነገር አይደለም በዚህ ላይ ደግሞ አርቲስት ሲኮን ባድናቂ ነኝም ባድራቂ ነኝም ትዳር ውስጥ የሚገቡ በጣም በርካታ መሰናክሎች አሉ እንዴት አለፋችሁት እንዴት አለፍሽ ቻሌንጅ ያረገሽም ነገር ብዙ ነበርና እንደ ኪነ ጥበብ ሰው ጥሩነቱን አሁን እኔና ያሱን ሳስብ እሱ በፊልም ሙያው ውስጥ መሆኑ እኔ በሙዚቃው ውስጥ መሆኔ የጠቀመን ነገር ይሄ ባድናቂ ባልሹ ነገር ምንም አይነት መሰናክልም ሆነ እንከን ሳይሆንብን በቀላል ነገር ያለፍነው ነገር ቢኖር ይሄን ነው ምክንያቱም እንዳርናቂ ሲኮን በስራሽ የሚያደንቅሻለ ስራዎችሽን ሙዚቃዎችሽን ሰምቶ የሱንም ፊልሞቹን አይቶና ከዛ ደግሞ ባለፈ ደግሞ ተዘ ይሄ ወደ ማፍቀር ደረጃ የሚደረስበትና ላይፍ እስከ መበጥበጥ የሚደረስበት ሁኔታ ሬርሊ ያጋጥማል በውጭ ዓለምም የምናቀው ነው እንደዛ አይነት ሁኔታ በሱ በኩል አጋጥሞኛል በኔ በኩል አፈቀርኩ ብሎ ለበጥብጥ ያለ ወንድ የለም ግን በቃ አድናቆታቸውን ይገልጹልሻል አፈቅርሻለሁም ቢል just thank you ከማለት ውጪ ወንዶች ደግሞ ባለ ትዳር ሴት ያከብራሉ እነስ ለመናገር ስፔሻሊዝ ኢትዮጵያ ውስጥ በዛኛው ሳይድ ግን ይሄ ራሴን ነው ማጠፋው አይነት ነገሮች ነበሩ ኢቭን ከተጋባንም በኋላ በጓደኝነት ከተጋባንም በኋላ ያጋጥማልና ያንን እንደ ስለማቀው ባህሪው ስለሆነ የኪነ ጥበብ ባህሪው ስለሆነ አንዳንድ ሰው በፊልም በቲቪ ስክሪን ያየውን ሰው በቃ ያፈቅርና ይሄን ሰው ነው ማገባው ብሎ የመደምደም ነገር አለና ቢያገባም እኔ ችግር የለብኝ ባለትዳርም ቢሆን ፈቶ ያገባኛል አይነት ነገር በቃ ይሄ ሳይኮሎጂካሊም ችግር ያለበት እስተቅርብ ጊዜ አንዲት ቲክቶከር አለች እስከሷ ድረስ ቻሌንጅ ነበር ላስት ኢየር ይሁን እንደዚህ ከአንድ አመት በፊትና እንዴት ነው ትሪት ምናደርገው ይሄንን እኔ ቀርቦ በማናገር አምናለሁ ኢግኖር በማድረግ ሳይሆን ስለዚህ አናግራቸው ታማ ሆስፒታል የገባችም ነበርና ጠይቃት ነው እኔ እናቷ ይደውላሉ ባንተ ምክንያት በረኪና ጠጥታ ነው ይሉታል እና በኔ ይላልው ምንድነው ስለው አንዶ ሆስፒታል ገብታ ነው ይለኛል ሂደ ጠይቃት ነገ እንዳትጸጸት ምናምን ባንተ ምክንያት ነው ቤተሰባም ላንተ ጥሩ ነገር አይኖርም ብለዋለሁ ዩ ኖ እንደዚህ ሬርሊ ይገጥማሉና ከዛ ውጪ ግን ይሄ ኖርማል ፎቶን እነሳ ፈርምልኝ ወይ ይሄ ቴክስት ምናምን ይደርሱሻል አሁን በኔ በኩል ለስራ ነው መፈልግሽ ብሎ ያገኘኝ ሰው አለ ለምን እንደዚህ ላገኘሽ ብል ፈቃደኛ አትሆኝም ብዬ ነው ብሎ እሱን እዛው ጋር ዋጋውን ሰጥቻለሁ በጣም ታድጄ ስለነበረ ማለት ጊዜና አቃጥዬ ምናምን ነው እዛ ድረስ የሄድኩት ለስራ ነው ብዬ ማለት ነው ፋይናሊ እንዲሁ እንዳገኝሽ ፈልግ እንዳይሽ ፈልጌ ነው እንጂ ብሎ ሲል አላስጨረስኩትም ኤኒዌይስ ምን አልክሽ
بتككل بالوناتم لما هون مموكر مترنين يعني شيء بلوهانسيت بس نفنات داروان متفرساتون ببله النت بيتوان متمرة السؤال لما هون مموكره ده النت
እንደናት በጣም ኮንፊደንት በጣም እናትነቴን ወደዋለሁ በጣም እናትነቴን በጣም ስለሚስትነቴ ባለኝ ነገር ግን ስለ እናትነቴ በጣም ልጆቼ በኔ በቃ ደስተኛ ናቸው ምቾት ሲሰጣቸው አያለውና ከምንም በላይ የሚያስደስተኝ ስለሆነ ቤት ውስጥ ያለኝ ነገር በቃ እንደሚስትም እንደናትም ውጪ ደግሞ እንደ ባለሙያ እንደ አራያ ለሌላዋ ሴት ምትሆን እንደዛ ነኝ በሃያ አንድ አመትሽ ከቤቢ ጋር በቀለበት ፕሮግራም ትዳር አደረጋችሁ ከአስር አመት በኋላ 2015 መስከረም ላይ ባለሳሳት በደንብ በሚያምር መልኩ ተሞሸራችሁ በመጀመሪያ እንዴት አሰብሽው ሁለተኛ ደግሞ መጀመሪያ ብዙ ሳይተዋወቁና አብሮ ኖሮ 10 አመት ሙሉ ብዙ ነገር ተዋውቆ ተለማምዶ ጋብቻ ምን አይነት ልዩነት አለው አሪፍ ሀሳብ ነው ያነሳሽው እንደ እቅድ እንደ መነሻ ያኔ ቀለበስ እናደርግ እንደ ፕሮሚስ ምን ብሎኛል በሰርግ ድጋሚ ያገባሻለሁ ብሎ ይነበረ እና በቃ እንደ እግዚአብሔር ፍቃድ እሺ ብለን ሲል ያው ቤተሰብ ስትመሰርቺ ፋይናንሻሊ ኢኮኖሚካሊ ብዙ ነገሮች ስላሉ ቅድሚያ አልሰጠ ነው ግን ልክ 9 አመት 8 አመት 9 አመት ያለ ሴት 10ኛ አመታችንን ተሞሽረን ነው እናከብረው የሚል ሐሳብ አመጣ ደስ ነው የሚለኝ ግን አትጨናነቅ ላይክ ለኔ ፎቶ በቂ ነው በ8ም በ9 አመትም ስናከብር በፎቶ ነበር እናሳልፈው እና አንዳንድ ሪዞርቶች ምናምን ሄደን የራሳችን ጊዜ እናሳልፋለን ከዛ ውጪ ሰው ደግሶ የማብላት ነገር አላሰብንም ግን እስቲ እንደ እግዚአብሔር ፍቃድ ይያልን ልክ ከክረምት ከሰኔ ነሐሴ ጀምሮ መዘጋጀት ጀመርን እግዚአብሔርም ደሞ ረዳን የሰው ወደድም ስለነበረ እኛ ሞር ከብራሃ ልጆች ጋር ይሄን ሐሳብ ያመጣሁት እኔ ነኝ ከብራሃ ልጆች ጋር ነው ማሳለፍ እንፈልጋልኩት በቃ ደስ እንዳለሽ አሪፍ ሐሳብ ነው እግዚአብሔርም ደስ የሚሰኝበት ነው የራሳችን ደሞ ጓደኞች ያኔ ያልጠራናቸው ዘመድ ደሞ ጠርቼ እኔ ማታ የራሴን ፕሮግራም አረጋለሁ አለኝ በቃ እኔም ደስ እንዳላልኩት ሁሉ ነገር ከተጠበቀ ነው በላይ ተሰካካ በርግጥ በዚህ አጋጣሚ ሀበሻ ቢራ አብሮን ነበር አዋሽ ዋይን ጥጅ ፋብሪካ አብሮን ነበር አዲካ ትሬን ትራቨል ሃመር እንትኑ ድረስ ሊሞዚን ባልባሳቱ ዩኒክ ብራይዳል አብራን ነበረች በካሜራ በአንጀሎ ፕሮዳክሽን አብሮን ነበር አንጀሎ ፎከስ ፕሮዳክሽን አብሮን ነበሩ በቃ ምን ልበልሽ እኛ ሀገር ሴሌብሪቲ ስትሆኚ ሚሊየነር ናቸው ሀብታም ናቸው ሚል ግምት ይሰጥሻል ላይክ እንደ ሆሊውድ የመቁጠር ነገር አለ በአሁን ሰዓትኛ እንደግስ ብንል በብዙ ሚሊየን ምናልባት 2 3 ሚሊየን ላይ በቃ ይችላል ሶ ያንን ዜጋ ልጆች ያሳደገን ያንን አፎርድ ማድረግ የለብህም መጨናነቅ የለብህም ዜጋ ብዙ ሌሎች ምን ሞላቸው ነገሮች አሉ ስለዚህ አታስብ ያለኝ ሱ አበሻ ቢራን አናገረም ናም ከዛ አንቺ ትኩረትሽን የቀኑ ፕሮግራምሽ ላይ አድርጊ ያለኝ ኤንድ ዘን ብርሃን ልጆች ለመምህሪያ ሬድ ሳማክረው ለስራ አስኪያጁ ማለት ነው በጣም ደስ አለው አረጋውያንን ጠራ ህፃናትን ጠራ የምሳውን ድግስ አዘጋጀን ይሄንን ለሌላው እንዲለምድበት ማለት ነው በዛውም ሌሎች ኢትዮጵያውያን ሀገር ውስጥ ሙጭ ያላችሁ ድርጅቱን ለመርዳት የምትችሉትን ባቅማችሁ አካውንት ላይ አስገቡ እንደዚህ እንደዚህ ያልን በቃ ከተጠበቀ ነው በላይ ሆነ እነሱም ተደሰቱ ማለት እኛን እንደ ሰው ቆጥራችሁ ያሉት ነገር በጣም ነው ውስጤን ይነካኝና ማንም እዚህ ቦታ ጠርቶና ያቅም እዚህ ድረስ መጣችሁ መንገድ ላይ ከኛ ጋር ማክበር ሲሉ እኔም ቤቢም ወነት ያላለቀሰሰ የለም በሰዓቱ ምርቃታቸው ለኛ የተረፈን ከዚህ በኋላ ላለ የትዳር ህይወታችን ምርቃታቸው በእውነት ደስ ይለበርና
እዛ ጋር በመዝሙር ነው የተቀበሉን የብርሃ ልጆች ወደዛ ወርደን ስንሄድና እኔ እንዳይሽ ቬሎ ነው የለበስኩት በዚህ አጋጣሚ ነጠላ ሳትለብሺ ምናምን አይነት ነገር ኔጌቲቭ ነገር እንትን ላላችሁ ሰዎች እኛ ጀስት የምሳ ፕሮግራም አብረናቸው ለማሳለፍ ነው በዛ ሰዓት የተገኘ ነው ግን መዝሙር ስለነበረ ማይክሮፎኑንም የመዝሙሩን ግማሽ ሲሰጡኝ ኪዳነ ምህረት የሚል መዝሙር ነበረ ዘመርኩኝ በቃ የደስታዬ ቀን ነው ሶ በዛ ሰዓት ነጠላ ምናምን አታስቢም በዛ ላይ ቤተ ክርስቲያን አይደለም ያለ ነው ህንጻው ታቦር ህንጻ ስር ነው ድንኳን አድርገን ያከበር ነው እና አንዳንዴ የሰው ደስታ ማስደስተው ሰው ሊኖር ይችላል ብዬ አለፍኩት ግን ለብዙዎች ምሳሌ ስለሆነ እኛም 10 ዓመታችን እንደዚህ ማክበር እንፈልጋለን ይሄን ድርጅት ማገዝ እንፈልጋለን ብለው ለብዙዎች መነሳሳት ስለነበር በጣም ደስ የሚል ጊዜ ነበረ ከሰርግ በላይ ነበር ለኔ ማለት ያኔ የቀለበቱ ጊዜም ያው ሽማግሌዎችና የተወሰኑ ቤተሰብ በተገኘበት ነው ያደረግነው ምናልባት 100 ማይሞሉ 89 ሰው ሊሆን ይችላል እዚኛው ላይ ግን ከ500 ይሁን ከ600 ሰው በላይ ክፍለ ሀገር ያለ የቀረ የለም የቤቢ ቤተሰቦች ናዝሬት ሻሸመኔ አሰላ ያሉት በሙሉ መጥተዋል የኔ ቤተሰብ ያው ከየናቴ ቤተሰብ ከድሬዳዋ ከደቡብ ከዋሳ ያባቴ ቤተሰብ መገኘት የቻለ ተገኝቷል ከሀገር ውጭ መገኘት ያልቻለን ባለበት ደስታውን እየገለጸልን እኛም ድንገት ተዘናክተን ያልጠራናችሁ በዚህ አጋጣሚ ይቅርታ እንጠይቃለን ለሚቀጥለው ለስንተኛ ዓመት ምን ችግር አለ አሁን እኮ እግዚአብሔር ያድርሰን መስከረም 15 2016 ላይ በአብሮነት 15 ዓመታችን እናከብራለን በጓደኝነት 4 ዓመት ቆይተናል በትዳር 10 ዓመት 14 ዓመት ማለት ነው መስከረም ሲመጣ በአብሮነት 15 ዓመት በቃ ሰበብ እኮ ነው ሰው ብሉልኝ ጠጡልኝ ለማለት እውነት ነው ለደስታ መገናኘት ደስ ይላልና ፍቅርም ይታደሳል በእንደዚህ አይነት ሁኔታ ያገረሻል እውነት ነው መታደስ እንኳን ፍቅር እንዳለ ነው ያገረሻል አዎ እንደዛ ነው ያየሁት እውነት ከአንበርሰሪ ካከበርን በኋላ ፍቅር ይዞኛል ነው ያለ ያለው ቤቢ እኔም ደግሞ በቃ ፍቅሬ ጨምሯል ፍቅር በቃ ደስ ይላል ማለት እንደ አዲስ ተሞሽረሽ ሲያይሽ ከዛ በኋላም ብዙ ሰው ልጅ ነው እየጠበቀ ያለው ካሚንግሱን እኔ ደግሞ አልበሜን ጠብቁ ልጅ አጠብቁ ደግሞ በጣም ነበር የምታምሩት አዲስ ሙሽራ ነው የምትመስሉት ይላል ብዙ ሰው የሰጠን አስተያየት እንደ አዲስ የምትጋቡ ነው የምትመስሉት ያ ልጆቻችንና አበባ በታኝ ሆነው ልጆቻችን ራሱ በጣም ደስ ያላቸው በጉጉት ሲጠብቁት ነበር 10 አመት የሚለውን ነገርና በዚህ ዘመን ላይ እውነት ሌሎችም እንዳሉት መጋራው ነገር ነውና አንድ አመት መቆየት ከባድ ነው በትዳር በዚህ ዘመን ላይ ምክንያቱም ፍቺ የበዛበት ዘመን ነው እንኳን በሴሌብሪቲ ላይፍ ኖርማሊም ፍቺ የበዛበት ዘመን ነውና ይሄ ሊበረታታ ሊመሰገን የሚገባ ጉዳይ ነው እንጂ እኛ የተረፈን ሆነን እንዳላችሁት አንዳንድ ሰዎች ማለቴ ነው ምን አለ እንዴ ብታረጉ ምን አለ ምን ያስፈልጋል አሁን 10ኛ አመት ብሎ መሞሸር ምን ያስፈልጋል የሚሉ አሉ ላይክ ኔጌቲቭ ኢነርጂ ያላችሁ ሰዎች ማለት ነው ለእናንተም ነው ምክንያቱም አሁን ላይ ትዳር በጣም በቃ የክብሩን ያጣበት ጊዜ ፍቺ የበዛበት ጊዜ ፍቅር የረከሰበት ጊዜ ነውና በዚህ ሁኔታ ውስጥ እግዚአብሔርን ማመስገን መቻል እስካሁን ላቆየህም ብሎ ትልቅ ነገር በረከት ይጨመርልሻል ቀሪ ደግሞ የትዳር ጊዜሽ ደግሞ ሞር ይበልጥ ያማረ ነው የሚሄደው ብዬ አስባለሁ እና ግን በቃ ከባድ ነው በዚህ አጋጣሚ ሰርግ የምትደግሱ ሰዎች ሙሽሮች በጣም ላደንቃችሁ ፈልጋለሁ እንቅልፍ አልነበረኝም ይሄ መደዋወሉ ምናምን እንደዚህ ነው እንደኔ ያልኩት ያኔ አሁን በቀላሉ በቀለበት ስላለፈ አልተሰማኝም አሁን ላይ ግን እንትኑ አዳራሹ እንደዚህ ሳውንዱ እንደዚህ ምግብ እንደዚህ ታዩ ብቻ እንትን አለው ግን አልፎ ስታዩ እንደዚህ ደግሞ ደስ ይላል ጥሩ ሜሞሪ ነው አቅም ያለው ሰው ያድርግ ነው የምለው አቅም የሌለው ደግሞ በፎቶ ተሞሽሮ ማሳለፍ ይችላል ጥሩ ሜሞሪ ነው በጣም ደግሞ ግን አክብሮት ያለኝ ያንን ሙያ ደግሞ ገታ አድርገው በራሳቸው እጅ ልጆቻቸውን ለሚያሳድጉ እናቶች በጣም ትልቅ ክብር አለኝ ዳጊ ለምን ጠፋሽ ሙዚቃ አቆምሽ እንዴ አረ በአዲስ ስራ ነው ይለን ሲሉ ይኸው ዘርፋ እንደዚህ የሀብል አልቀረ ብር አልቀረ ልብስ ጫማ አልቀረ ዘርፋ መግለጽ አይጠበቅብኝም ብሩን መጠን ግን ለመድኃኒዓለም ሰጥቻታለሁ አልኩ በቃ መንቃት የጀመርኩት በመምህር ግርማ ትምህርቶች ነው ብዙዎች ላይ እንደሚታየው ወደ ሱስ ልገባችል ነበር ያ ኦፖርቹኒቲ ሊኖር ይችል ነበር በመጠጥ መደበቅ ምናምን ግን ኮንፊደንሴ ክርስቶስ ነው የድንግል ማርያም ልጅ ስለዚህ አልፈራም